ለአገር ክብር ለወገን ፍቅር አባታችን ጀነራል መርዕድ እንዳለው የያንዳንዱ ዜጋ መብትና ሞራል መጠበቅ አለበት። የዚህ ጥንካሬ ያገር የመከላከያ ጥንካሬ ይሆናል። የያንዳንዱ መብት ካልተከበረ የዲሲፕሊን ጉድለት ይፈጠራል። ጉድለት ሲፈጠር የመከላከያ ጥንካሬ ይላላል። የመከላከያ ጥንካሬ ሲላላ አገር ትደፈራለች። የህዝብ ነጻነት ይገፈፋል። እጅግ በርካታ ኢትዮጵያውያን ለሀገራቸው ብልጽግና እድገትና ነጻነት ዕውቀታቸውን ጊዜያቸውንና ውድ ህይወታቸውን ሰጥተዋል። ነገር ግን አብዛኛዎቹ የሥራቸውን ውጤት ሳያዩ አልፈዋል። ልፋታቸውና መስዋዕትነታቸው የተመኙትን ውጤት ባያስገኝላቸው የተሰጣቸውን አደራ ሳይበሉ ለግል ደስታቸውና ፍላጎታቸው ሳይገዙ ለሀገራቸው ክብርና ለወገናቸው ፍቅር ተሰውተዋል። አባታችን ጀነራል መርዕድ ንጉሴ ለአገሩና ለወገኑ ያለው ፍቅር ሳይናጋ በጽናት አገሩን ያገለገለና ለሚያምንበት ዓላማ ህይወቱን የሰጠ ኢትዮጵያዊ ነው። በወታደራዊ ኃላፊነቱ ለሰራዊቱ እድገትና መሻሻል ከፍተኛ አስተዋጽኦ አድርጓል። በተለያዩ የጦር ሜዳዎች ከፍተኛ ውጤት ያመጡ ውጊያዎችን መርቷል። ራሱም ተዋግቷል። አብረውት የተዋጉ የሰራዊቱ አባሎችና የጦር ሜዳ ቁስል ጠባሳው ያሳለፈውን መራራ ትግል ይመሰክራሉ። በሲቪል ህይወቱ በሐረርጌና ኤርትራ ክፍለ ሀገሮች የህዝቡን ኑሮ ለማሻሻል ልማትን ለማስፋፋትና መልካም አስተዳደር እንዲሰፍን ያደረገውን ጥረት ዛሬም በህይወት ያሉ ነዋሪዎቻቸው በመልካም ትዝታ ያነሱታል። ባገለገለባቸው ስፍራዎች ሁሉ አብረውት ይሰሩ የነበሩ የሥራ ጓዶቹ ለርሱ ከፍተኛ ፍቅር ነበራቸው። አባታችን ሰራዊቱንና የሥራ ባልደረቦቹን ያከብራል፣ ይወዳል። ህይወቱ ካለፈ በኋላ ማስታወሻው ላይ የሚከተለውን አስፍሮ እናያለን። ሰራዊታችንን ለበለጠ ግዳጅ ማዘጋጀት ያስፈልጋል። የመከላከያ ግንባታችንን ተጨባጭና አስተማማኝ ማድረግ ቅድሚያ የሚሰጠው ተግባር ነው። የወገን ክብር የአገርን ዳር ድንበር በማስከበርና አመቻችቶ ለተከታዩ ትውልድ ለማስተላለፍ ዛሬ በየደረጃው ያለን ሰዎች የተለየ ኃላፊነት አለብን። ሰርተን ከማሳየት በስተቀር የምናቀርበው ሌላ ምክንያት ሊኖር አይገባም። ይህ የኔ አቋም ነው። ችግሮች ሊያጋጥሙ ይችላሉ። በርካታ ችግሮችም አሉ። እነዚህን ሁሉ ማሸነፍ አለብን። አፈጻጸሙ ዘዴና ቅንጅት ያስፈልጋል። ከየት በየት ወዴት የሚባሉት መታሰብ አለባቸው። ለዚህ ሁሉ ተገቢ መልስ ለማግኘት የሰዎችን ልብ ወስዶ አሳምኖ እንዲሰሩ ማድረግ ዋናው ተመራጭ ሐሳብ ነው። ሰዎች ነገሮችን አገላብጠው በማየት ተጨባጭ በሆነ መልክ መተንተን ከለመዱ መግባባት ይቻላል። መግባባት ከተቻለ ደግሞ የተፈለገውን ሁሉ ማከናወን ይቻላል። የጀነራል መርዕድ ህይወት በቤተሰብ ፍቅር የታጀበና የደመቀም ነበር። ቤተሰቡንና ወዳጆቹን ይወዳል። ለቁም ነገር ፈጥኖ ይደርሳል። በጨዋታና በመዝናናቱም ጊዜ በዓሉን ያደምቃል።
ሌላው ስለ ወላጆቻችን ጋሽኬታቸው ብዙ ተናግሯል። ከዛ ውስጥ እኔ አንድ ነገር መናገር መፈልገው ይሄ እንደ ኑዛዜ አይነት ነው። አባቴ ለብዙ ዘመን ተቀይሜ ነው ኖርኩት። ዛሬ እዚህ መድረክ ላይ ይቅርታ ላደርግላቸው ፈልጋለሁ። ይሄውም የፈረስ ጉክስ እናስተምራለን ይያሉ ብዙ ጊዜ ስለ ፈረስ ይነግሩን ነበር። አንድ ቀን መስቀል ዕለት ነው ያለ ዛሬም ተናግሬ አላውቅም በእውነት እናታችን ምስክር ናቸው። ከአታችን በስንመጣ ቀደም ይሉኛል። ቀደም ሲሉኝ እኔ ደግሞ አባት ለልጁ ያዝናል ብዬ እንደው ቀስ ብዬ ሞከር አረኩኝ። በእውነት ነው ምላችሁ ለማሳቅ አይደለም። አጠገቤ ደርሰው ከኮርቻ ውስጥ ብድግ ብለው ቆመው ዘንጉን ለቀቁት። ያ ዘንግ በቀጥታ መጥቶ እዚህ ጎኔ ላይ ነው ያረፈው። በእውነት መተንፈስ አቃተኝ። ለምን እንደዚህ እንዳደረጉ እንዲሁ እያቀምኩ ነበር የኖርኩት። በኋላ ወታደርነት ስቀጠር እዚህ ያሉ ጓደኞቼና ወንድሞቼ ያውቃሉ፣ በፈረንጅ ቃል ዱዋዛይዱ የሚባል ነገር ሰማው። ዱዋዛይዱ ማለት ለካ ሰው ሲያስተምር እኔ እንደማደርገው አድርግ ማለት ነው። ያን ጊዜ ነው አባቴን በዛ አይነት በዘንግ መምታታቸው ልክ እኔ እንደማደርገው አድርግ ለማለት እንደሆነ ይገባኝ። ከዛ በፊት ግን እኔ ለመበደል ነው ብዬ ነበር ይዤ ኖርኩት። በሉና መልሱ እንጂ ራሱ ብዙ መናገር የማይወደው አባታችን ራሱን አግነኖ ይህን ሰርቼ ይህን ፈጥሬ ብሎ ማውራት አይወድም። ስኬቶቹን የብቻው ማድረግም አይሻም። በጦር ሜዳ ላይ ስላገኛቸው ድሎች ሲጠየቅ የሰጠው መልስ ከግል ፍላጎት ይልቅ አገርና ወገን ምን ያህል እንደሚበልጡበት ያሳያል። አመሰግናለሁ። በመሰረቱ ስለ ጦር ሜዳ ውሎዬ እኔ ከመናገር ይልቅ አባቶች ሲሉ ማን ይናገር የነበረ ማን ያርዳ የቀበረ እንደሚባለው ሌላ ሰው ቢናገር ነው ታይም የሚለው። ይሁንና ስለተጠየቅኩኝ ከሁሉ በፊት ጦርነት የሚባለው ነገር አቁም ለመናገር መራራ ነው። በእውነት መራራ ነው። የወታደር ተግባር ራሱ መራራ ነው። አስቸጋሪ በአንድ አቅጣጫ የሚታይ አይደለም። በብዙ አቅጣጫ መታየት ያለበት ነው። የወታደር ኃላፊነት በምንም አይነት በአግባብ ውጤት እንዲያገኝ ያስፈልጋል። ውጤት ካላገኘ አደጋው አስከፊ ነው። ብዙ ህይወትን ወይንም ህይወት መስዋዕትነትን ይጠይቃል። ይህ ከተፈራ ደግሞ አገርን ወይንም የአገርን ዳር ድንበር ቆርሶ መስጠትን ያስከትላል። ህዝብ ደግሞ አገሩ ተቆርሶ
ሲሄድበት ለጻነቱን ሲያጣ መፍቱን ሲገፈፍ በጣም ይከፋል። ከዚህ የበለጠ ሞትም እንደሌለበት ነው የሚያምሩ። በመሆኑ ይህንን ኃላፊነት ለመወጣት የአእምሮ ብስለትን የአካል ብቃትን ማስተዋልን ይጠይቃል። እነኚህ ነገሮች ደግሞ እንዲሁ በቀላሉ የሚገኙ ሳይሆኑ ወይም የሚፈጸምበት ቦታ በቀላሉ በጠረጴዛ ዙሪያ በምክር ይሄ ይቅደም ይሄ ይቅር ተብሎ የሚደረግ ሳይሆን እንደ አመጣጡ ሳይቀደሙ መቅደም ነው የሚጠይቅ። እነኚህ ሳይጣጣሙ ከቀርቡ መሆን የማይገባው ህዝብ የማይጠብቀው ወራዳ ሁኔታ ሊፈጠር ይችላል። ወታደር ሆኖ በተለይ የጦር መሪ ሆኖ ይህንን አቀነባብሮ ያለመፈጸም ደግሞ የሚያስከትለው ሁኔታ አስከፊ ነው። ምክንያቱም ህዝብ የሚጠብቁ ይህን አይደለም። ወደ ራሴ ሁኔታ ስመለስ በተለይም በ1969 የነበረው ሁኔታ ሁላችሁም የምታውቁት ነው። እኔም የተሰጠኝ እጅግ አስቸጋሪ በሆነ ቀጠና ውስጥ ምንም ግንባር ነው። ሁኔታዎች በጣም አስቸጋሪዎች ነበሩ። የጠላቶቻችን ሁኔታ ብቻ ሳይሆን ወቅቱ ወገንና ጠላትንም መለየት የማይቻልበት ሁኔታ ነበር። በዚህ የተነሳ አስቸጋሪነቱ ይሄ ነው ለማለት ይከብዳል። ይህ ብቻ አይደለም። ወደ ራሴ ጉዳይ ስመለስ ያስጨንቀኝ የነበረው በግንባር ያለ ጦርነት ብቻ አልነበረም። በአጠቃላይ ያ ግንባር እዛን ግንባር ኃላፊነት ስረከብ በዛን ጊዜ ኢትዮጵያ 42 ሚሊዮን ይባል ነበረ። የ42 ሚሊዮን ህዝብ አደራ ማክበር ወይንም አደራ መብላት፣ ይሄ ደግሞ የሚያስከትለውን መገመት ይቻላል። ስለዚህ ጭንቀቴ ይሄንን የ42 ሚሊዮን ህዝብ አደራ እንዴት አድርጌ ወጣዋለሁ? ይሁንና መጨረሻው መጥፎ ባለመሆኑ ቀድሞም ሆነ ዛሬ ወደፊትም እድሜ እስካለ የሚሰጠኝ እርካታ ይሄ ነው ማለት አልችልም። በተለይም በምጽዋ ግንባር ኤርትራ ዙሪያ በተለይ ሰኔ 27 28 29 በነበረው ሁኔታ ነው በእለት ሁለት በግንባር ቀደምትነት የወደቁትን የጦር ጓደኞችን ሳስታውስ እጅግ በመረረ ሐዘን። ይሁን እንጂ እነኛ ጓደኞቼ ህይወታቸውን በመስጠታቸው ኃላፊነታቸው በሚገባ በመወጣታቸው ዛሬ ሁላችንም ቀና ብለን ለመሄድ የነሱንም ጋሻ አንስተን ለመዋጋት ሀገርን ለመጠበቅ በመውቃታችን ስሜቴ ሁሉ በዚህ ይጽናናል። በአጠቃላይ ቅድም እንደተጠየቁት ብዙ ነገር ማለት ቢቻልም ስለ ራስ ብዙ መናገር ተገቢም ስለማይሆን የዚህ ኃላፊነት ያላቸው ሌሎች ስለሆኑ እነሱ ቢናገሩ ይሻላል ብዬ በዚሁ ላሳምር። ይህ አገሩንና ወገኑን የሚወድ አባታችን በደርግ ስርዓት አገራችን የገባችበት አምባገነናዊ አገዛዝ ከዚያም ተከትሎ የመጣው ማለቂያ የሌለው ጦርነትና የህዝብ እልቂት አስመረረው። የጦሩ መሪዎችም የአንድ ሰው ፈላጭ ቆራጭነት አማረራቸው። ኢትዮጵያ ስትደማ ስትደክም ልትወድቅ ስትንገላታዩ፣ ጦሩ ጉልበቱ ሲደክም ጽናቱ ሲናጋ አስተዋሉ። በዚህ መቀጠል የትም እንደማያደርስም አወቁ። በዚህ ጊዜ ነበር ጀነራል መርዕድና ጓዶቹ የአምባገነኑን ደርግ መንግስት ለመገልበጥ የወሰኑት። ነገር ግን ሙከራቸው አልተሳካም።
መከላከያ ሚኒስቴር በታማኝ የመንግስት ወታደሮች ተከበበ። የመከላከያ ሚኒስቴር ዋና መስሪያ ቤት ከተከበበ በኋላ ህንጻው ውስጥ የነበሩት ሰራተኞች አንድ ባንድ እንዲወጡ በድምጽ ማጉሊያ ተለፈፈ። ሰራተኞቹ ወጥተው ካለቁ በኋላ መፈንቅለ መንግስቱን ለማከናወን የተሰበሰቡት ጀነራሎች እጅ እንዲሰጡ ተጠየቁ። ሁሉም እጃቸውን ሰጡ፣ ከሶስት ጀነራሎች በስተቀር። ቤተ መንግስት ሆነው ሴራውን ካከሸፉት መሃል ጀነራል ስዩም መኮንን ለሻለቃ ማሞ ለማ እንዲህ ሲሉ በለቱ የተፈጠረውን አጫወቷቸው። በአጠቃላይ ሲታይ እቅዳቸውና ሙከራቸው ስለከሸፈ ደም መፋሰሱን ለማስወገድ ነገሩን በሰላም እንዲጨርሱ ነበር በግሌ ጀነራል መርዕድ ላግባባይ ሞከርኩት። እሱ ግን ለመቀበል አልፈለገም። ታዲያ ሐሳቤን አይቀበለኝ እንጂ መጥፎ ቃል ቀርቶ በኃይለኛ ድምጽ እንኳን አልተናገረኝ። እንዲያውም አገሪቱ ወደ ጥፋት እያመራች ዝም ብለህ ማየት አለብህ ወይ በማለት እኔኑ ሊያሳምነኝ ሞከረ። ሆኖም እጅ ከመስጠት ሌላ ምንም እድል እንደሌለው ደጋግሜ ብነግረውም አልሰማኝም። በመጨረሻ እጃቸውን በሰላም ካልሰጡ የማጥቃት ትዕዛዝ ለሰራዊቱ እንደሚተላለፍ በድምጽ ማጉሊያ ሲለፈፍ ደወለልኝና እጁን እንደማይሰጥ ነገር ግን ሬሳው በደማላትና ሁሌ በሚያስብላት የኢትዮጵያ ሰንደቅ ዓላማ ተጠቅሎ እንደሚገኝ እኔ ግን እንዳስብበት በአገሪቷ ላይ የተንሰራፋው የተበላሸ አስተዳደር አገሪቱን ወደ አዘቅት እየወሰዳት ዝም ብዬ ማየት እንደሌለብኝ ካስገነዘበኝ በኋላ ተሰናብቶኝ ስልኩን ዘጋው። እነሆ የመጨረሻዋ ሰዓት፣ የመጨረሻዋ ደቂቃ እያዘገመች መጣች። አባታችን ለአገሩ ለኢትዮጵያ ይሆናል ያለውን ሞከረ። ለአገራቸው ነጻነትና ብልጽግና ብዙ ተመኝተው ካልተሳካላቸው አያሌ ኢትዮጵያውያን መሃል አንዱ ሆነ። በመጨረሻም ምርጫው እጅን ሰጥቶ የጠላቶቹ መሳለቂያ መሆን ወይንም ራስን መሰዋት ሆነ። ለመርዕድ ንጉሴ ይህ አስቸጋሪ ምርጫ አልነበረም። የመፈንቅለ መንግስቱ ሙከራ የማንም ሳይሆን የኔ ኃላፊነት ነው ብሎ ኃላፊነቱን ሙሉ ለሙሉ ወሰደ። ሩጫው፣ ፈተናው፣ ትግሉ የመጨረሻው መስመር ላይ እንደደረሱ ተረዳ። ባለቀኔው እንዳለው በቃኝ፣ ትግሌን ተገላገልኩ፣ ውጣ ውረዴን አከተምኩ፣ ፎይ ደከምኩ፣ አስለመለምኩ፣ ተሸነፍኩ፣ አዎን ተሸነፍኩ፣ ባለወር ተራ ተተካ፣ ተቀበለኝ ትግሌን እንካ ብሎ የቆሰለላትን የደማላትን በመድፍ ጩኸት የማድመጥ ችሎታውን በከፊል ያጣላትን የተሰበረ እግሩን ስቃይ ችሎ ላይታች የደከመላትን ያችን የሚወዳትን የኢትዮጵያን ሰንደቅ ዓላማ ትክ ብሎ ላፍታያት ተመለከታት። ከዚያም በዚች ታላቅ አገር ባንዲራ ራሱን ተቀለለ። ኢትዮጵያ አቀፈችው፣ እሱም ቅፏ ውስጥ ገባ። ጠላቶቹ ባቀዱለት ሳይሆን እርሱ ራሱ በመረጠውና በፈለገው መንገድ ራሱን ሰዋ። የዛሬ 30 ዓመት ግንቦት 8 ቀን 1981 ዓመተ ምህረት በተወለደ በ55 ዓመቱ ለኛ ለልጆቹ መሸከም ያልቻልነውን ፍቅሩን ጫንቃችን ላይ ጥሎ
ሳይሰናበተን ተለየን።